ምዕራብ ጎንደር አገረ ስብከት ጽፈት ቤት የ2014 ዓመተ ምህረት የሥራ ሪፖርትና የ2015 ዓመተ ምህረት እቅድን እንደሚከተለው አቀርባለሁ። የምዕራብ ጎንደር አገረ ስብከት በስሩ 9 የወረዳ ቤተ ክህነት ጽፈት ቤቶች፣ ታላቁ የማኅበረ ሥላሴ ገዳም፣ የአጼ ቴዎድሮስ የትውልድ ቦታ የሆነው የወፍታ ቅዱስ ጊዮርጊስ ገዳም እና አጼ ዮሐንስ ለቅድስት ኢትዮጵያ ሉዓላዊነትና አንድነት ሲሉ ራሳቸውን መሥዋዕት ያደረጉበት መተማ ዮሐንስን ጨምሮ 367 አብያተ ክርስቲያናት የሚገኙበት በእድሜ ታናሽ በሥራ አንጋፋ የሆነ ሀገረ ስብከት ሲሆን ከተመሠረተበት ጊዜ ጀምሮ እስከ ግንቦት 24 ቀን 2014 ዓ ም በብፁዕ አቡነ ዮሐንስ ከግንቦት መጨረሻ ጀምሮ በብፁዕ አቡነ ሰላማ በጠቅላላ በመናገር ሳይሆን በመስራት በማስመሰል ሳይሆን በመሆን በስራና በተግባር በሚያስተምሩ ሁለት አባቶች የተመራ ሲሆን የብፁዕ አባታችን አቡነ ዮሐንስን ሐዋርያዊ አገልግሎትን በተመለከተ በዝርዝር አቀርባለሁ። በብፁዕነታቸው አባታዊ አመራር ሰጭነት አንደኛ ከዚህ በፊት ተጀምሮ የነበረው 10 ክፍሎች ያሉት ቢሮ ጠቅላላ ስራው ተጠናቆ ከህዳር 1 ቀን 2014 ዓ.ም ምረት ጀምሮ ለሁሉም የክፍል ኃላፊዎች የቢሮ ማቴሪያሎች ተሟልተው ስራ እንዲጀምር ተደርጓል። ሁለተኛ 14 ክፍሎች ያሉት ታላቅና ዘመናዊ መንበረ ጵጵስና በማስፈጸም አገልግሎት እንዲጀምር ተደርጓል። ሶስተኛ የሀገረ ስብከቱና መንበረ ጵጵስናው የቦታ ስፋት 21000 ካሬ ሜትር ሲሆን ግማሹን በግንባታ ቀሩን ደግሞ በቆርቆሮ እንዲታጠር ተደርጓል። በጠቅላላ ብፁዕነታቸው ሀገረ ስብከቱ ሲመሰረት ምንም አይነት የመቋቋሚያ ገንዘብ ያልነበረው በመሆኑ 200 ሺህ ብር ከግላቸው በማውጣትና በመስጠት ስራ አስጀምረው ለዚህ ታላቅ ደረጃ ያደረሱልን በመሆኑ ለብፁዕነታቸው እና የብፁዕነታቸውን መመሪያ በማስፈጸም የአንበሳውን ድርሻ ለያዙት በጊዜው የሀገረ ስብከቱ ስራ አስኪያጅ ለነበሩት አሁን የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ለሆኑት ለክቡር በኩረት ጓን ዘራዳዊት ኃይሉ፣ በምዕራብ ጎንደር ሀገረ ስብከት ሰራተኞች፣ ካህናትና ምእመናን ስም ይህ ታላቅ ጉባኤ ምስጋና እንዳቀርብልኝ በትህትና ጠይቃለሁ። የብፁዕ አባታችን አቡነ ሰላማ አቀባበልና ሐዋርያዊ አገልግሎትን በተመለከተ ብፁዕ አባታችን አቡነ ሰላማ የሀገረ ስብከታችን ሊቀ ጳጳስ ነው ሲመደቡልን ሐምሌ 9 ቀን 2014 ዓ ም የቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ልዑካኖች፣ የመንግሥት አመራሮች፣ የቤተ ክርስቲያኗ ሚዲያ እና የሁሉም ወረዳ ቤተ ክህነት አመራሮች፣ ከ367 አብያተ ክርስቲያናት ተወክለው የመጡ የአብነት መምህራን፣ ካህናት፣ የሰንበት ትምህርት ቤትና የማኅበረ ቅዱሳን አባላት፣ ምዕመናንና ምዕመናት በተገኙበት በዓሉ እጅግ ያማረና የደመቀ ሆኖ በሰላምና በፍቅር አቀባበል ተደርጎላቸው መደበኛ ሥራቸውን የጀመሩ ሲሆን ብፁዕነታቸው ከተመደቡበት ጊዜ ጀምሮ አንደኛ በአካባቢው በሚገኙ ታላላቅ አድባራት በመገኘት የስብከት ወንጌል አገልግሎት ለምእመናን ሰጥተዋል። ሁለተኛ በሀገረ ስብከቱ ላይ ተፈጥሮ የነበረውን ከፍተኛ ችግር በበሰለ አባታዊ አካሄድ እንዲፈታ አድርገዋል። ይህ ችግር የሀገረ ስብከቱን የልማት እንቅስቃሴ ገድቦ የቆየ ነው። ሶስተኛ በሀገረ ስብከቱ ግቢ ውስጥ 217 የማንጎ ችግኞች አስተክለዋል። አራተኛ ተጀምሮ የነበረው የሁለተኛ ብሎክ ቢሮ 9 ክፍሎች እና አንድ መጠነኛ የመሰብሰቢያ አዳራሽ የብሎኬት ድርደራ ስራው ተጠናቆ የቢም ስራው እንዲጀምር አስደርገዋል። በጠቅላላ የመልካም አስተዳደር እንዲሰፍንና አባታዊ ስራ ሰርተዋል። የሰበካ ጉባኤ ማደራጃን በተመለከተ የሰበካ ጉባኤ ማደራጃ ቅድስት ቤተ ክርስቲያን ሁለንተናዊ እድገት እንዲኖራት ሰበካ ጉባኤ ማደራጀት ተቀዳሚ ተግባራችን አድርገን በመስራት
2014 ዓመተ ምህረት የገንዘብ ገቢናዎች መመዝገቢያ ቅጽ ሃናለ ተሞልቶ ካለፈው ዓመት ጋር ለማነጻጸር የ2013 ዓመተ ምህረት 20% ገቢ 4,669,137 ብር ከ057 ሳንቲም ሲሆን የ2014 ዓመተ ምህረት 20% ገቢ በቅጽ የተሞላው 6,047,467 ከ05 ሳንቲም ሆኖ በአመቱ የተገኘው የገንዘብ ጭማሬ 1,378,329 ከ48 ሳንቲም በመሆኑ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድርሻ ጠቅላላ ድምር 2,141,113 ብር ከ45 ሳንቲም በተገለጸልን የሂሳብ ቁጥር ሙሉ ሂሳቡን ገቢ አድርገን ቅጹን ሞልተን አስረክበናል። የስብከተ ወንጌልን በተመለከተ በሀገረ ስብከታችን በሚገኙ ታላላቅ አድባራት ህዝባዊ ጉባኤያት በማድረግ በማዕከላዊ ጎንደር የታወቁ መምህራንን በመጋበዝ ትምህርተ ወንጌል ለሁሉም እንዲዳረስ አድርገናል። በቋራ ወረዳ ከማኅበረ ቅዱሳን ጋር ጣምራ በመፍጠር በአርካ ወንዝ በዓለ እግዚአብሔር ቤተ ክርስቲያን በካህናት አነሳሽነትና ፈጻሚነት በዚሁ ዓመት ሕፃናትን ጨምሮ አባወራዎችንና እማወራዎችን በድምሩ 53 የአማንያን እና አንድ የቅባት እምነት ተከታይ የስላሴ ልጅነትን እንዳገኙ ተደርጓል። የቁጥጥር አገልግሎት የሂሳብና በጀት ክፍልን በተመለከተ የሀገረ ስብከታችን የሁሉም ወረዳዎች ቤተ ክህነት ጽሕፈት ቤቶች ሂሳብ የሁሉም አድባራትን ሂሳብ በጥራትና በብቃት በመሰራት ላይ እንገኛለን። የሰንበት ትምህርት ቤትን በተመለከተ በሀገረ ስብከታችን በ84 አብያተ ክርስቲያናት ሰንበት ትምህርት ቤቶች ተቋቁመዋል። በአራት ወረዳዎች 5 የሰንበት ትምህርት ቤት አንድነት ጉባኤ ተመስርተዋል። የካህናት አስተዳደርን በተመለከተ ከወረዳ በይግባኝ የቀረቡ 7 ፋይሎች ሲሆኑ 6 ውሳኔ ተሰጥቶባቸዋል። የትምህርት ማሰልጠኛ ክፍልን በተመለከተ መምህራን የማይነጽፉ ምንጮች በመሆናቸው ለቀጣዩ ተተኪዎችን ማፍራት የግድ በመሆኑ በዚህ ዓመት 15 መምህራን በጀት ተበጅቶላቸው ከዚህ በፊት ከነበሩት ጋር ተደምሮ ለ38 መምህራን መደበኛ ወርሃዊ ድጎማ ይደረግላቸዋል። በመጨረሻም ከዚህ በፊት ከቦታ ቦታ ተዘዋውረን አገልግሎት ለመስጠት የነበረብንን ከፍተኛ የትራንስፖርት ችግር በመገንዘብ በቅዱስ ሲኖዶስ ፈቃድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስለተደረገልን የመኪና ስጦታና የ2014 ዓ.ም የሥራ አፈጻጸም ሪፖርት እንድናቀርብ ስለተፈቀደልን ከልብ የመነጨ ምስጋናችንን እያቀረብን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 2,141,113 ብር ከ45 ሳንቲም ገቢ ያደረግንበትን የባንክ ደረሰኝ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሰላማ ለቅዱስነታቸው እንዳስረክቡልን በትህትና ጠይቃለሁ።